ተመልካቾች ከደሴ ጋር እሸት በቆሎ ልናወጣ ነው የሚባለው ምንድነው? ይባል ልንቆርጥ ነው ልንፈላቀቅ ነው። እሸት ከስንት ጊዜ በኋላ ነው የሚበላ መሰለ? በጣም ብዙ ጊዜ ነው። ባቄላው በደረቀበት ሰዓት ነው የመጣሁት። አሃ ባቄላው ደረቀ። ባለፈው አያማኔ ባቄላ ሰጣለሁ እያለኝ ነበረ እና ያው ካለቀ በኋላ ነው የመጣሁት። ታጭዷል። በዚች እንግባ። እሺ ተጠንቅቄ እሺ። ከዛስ በዳር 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 እሺ። አልካሽ እሱን ነው የምከተለው እኔ። በታች በኩል ንብ ስላለ የንብ ቀፎ ስላለ እንዳይነካን ብለን ጥሩ ወቅት ነው የመጣሁት። ማርሸት ራሱ ኧረ ማር አለ የጀመርንበት ነው። እሰይ የሚሸጥ አለ ማር? እኔ መግዛት ፈልጋለሁ። ሽታው ሁሉ እንዴት ደስ ይላል። ይኸውላችሁ በቆሎ ይሄ ነው። ደርቆ በቆሎ ደርቋል። ደርቆ እስኪ ይሄን ፈልጋችሁ። ይኸውላችሁ ይሄ በቆሎ ይታያችሁ ደርሷል። ይኸውላችሁ ይሄ አለ። ይሄ ደርቋል ደርቋል። በደረቀበት ሰዓት ነው የመጣው። ደርቋላ እሸቱ እየፈለግን ነው ተመልካቾች። ውስጥ ለውስጥ እየገባን እየሾለክ ማሳ ውስጥ ነው የገባ ነው። አሁን እየፈለግን ያለ ነው ያልደረቀ በቆሎ እሸት። የለም ደርቋል። እሷም ደርቃለች። አገዳውን ልብላ። በቃ አገዳውን እበላለሁ። ይኸው እዛ ጋ የምታዩት ቀፎ ነው። እዛ ጋ የሚታያችሁ ቀፎ ነው። የዚህ እዛ ማዶ ማለት ነው። የዛ ቤት ውስጥ የሚታያችሁ የእጅ ያለበት ቦታ ላይ የንብ ቀፎ ነው። እሸት የማር እሸት የደረሰበት ሰዓት ነው እንደሚነግረኝ ከሆነ አሁን እንዳለ በቆሎ አውጥቷል፣ ግን ደረቅ ደረቅ ብሏል። የደረቀውስ ቢሆን ምንም አይልም እኮ አይደል? ይገኛል። እስቲ እንግዲህ እንሞክር። ከሌለ ችግር የለው። ምናልባት ይሄ ይኖር ይሆን እንዳገኘ ከልብሱ ሲታይ እንትን ነው ይመስል እንዳለ ደርቋል። ግን ትልልቅ ጥሩ ዘር ነው። አንድ ተገኘች። ይሄ ገና ለጋ ነው፣ ገና አልደረሰም። እኛ እኮ አገዳውን እንበላ ነበረ ድሮ አገዳም ብለ ነበር። ተመልካች የበቆሎ ማሳ ነው እዚህ ውስጥ እንዳለ የምታዩት በቆሎ የያዘ ነው። አረ እርጥብ ናት። በቃኝ። እኔ እሱን ሁሉ አልበላው፣ እሱን ሁሉ አልበላውም። በቃ ይበቃናል። እንዳለ ደርቋል። እነዚህ የወዳደቁትን ሁሉ ታነሳችኋላችሁ በኋላ። ተቆርጦ ነው ይከመር ነው። አውቃችሁ ነው እንደዚህ አደረጋችሁት እንዲከመር። ይሄ የተቆረጠው በሙሉ ይሁሉ የምታዩት በቆሎ የያዘ ነው። ይኸውላችሁ ይሁሉ በቆሎ ነው። ይሁሉ በቆሎ ነው ይዟል። ይኸው ግን እንደዚህ ሲሆን እዚህ ስትጥሉት አይበላባችሁም? እንትን እንስሳ አውሬ ኧረ አይገባም እንጂ ይበለዋል ቢያገኘው። ይኸውላችሁ እዚህ ውስጥ ራሱ ተቆርጦ የተቀመጠው እንዳለ በቆሎ እሸት ነው።
የምታዩት ደግሞ ጥሩ ዘር ነው ያለው። ቆንጆ በቆሎ ነው ያለው። የዘንድሮ አሪፍ ነው። አያችሁት? ይሄ ሁሉ በቆሎ ቆንጆ እሸት ነው። እንግዲህ ይሄ ዙሪያውን የምታዩት ሁሉ የበቆሎ ማሳ ነው። ይኸውላችሁ እዚህ አካባቢ ያለው ተቆርጧል። አሁን የሚቀረው ይሄ ነው። እስካሁን ያልተቆረጠው ለምንድን ነው? አሀ ብቻህን ሆነህ ነው። በቃ እንግዲህ አብረን ይችን የቀረችው አንቁረጥ። አሳየኝና አሁን ዛሬ ሰንበት ነው፣ ነገም ሰንበት ነው። በቃ ሰኞ ስመጣ አጨዳ ይሄንና አጨዳ። ለበቆሎ አጨዳ አይባልም፣ ቆረጣ ነው የሚባል። በቆሎን እንቆርጣለን። አጨዳ ደግሞ እዛ አራ ይሄ ያየሁት በቃ እሱን እናጭዳለን። ደርሷል። ስለዚህ እናጭዳለን። በቃ እላይ ድረስ መሄድ አይጠበቅብኝም። በጣም ጥሩ ማጭዳለ። ለእኔ የሚሆን እጄን ሳልቆርጥ ተጠንቅቄ አጭዳለሁ። አይ ታሳየኛለህ። ያው ሁሉም ከእናቱ ወደ አይማረው። አዎ ሞክራለሁ፣ አጭዳለሁ። ንብ እንዳይበላኝ እንዲህ ጎንበስ ብዬ ነው። ተመልካቾች ቀስ ጎንበስ ነው። ንብ አለ እዚጋ። ይኸውላችሁ ያ የምታዩት የንብ ቀፎ ነው። ይኸውላችሁ አጎንብሰን ነው እየሄድን ያለ ነው። አጎንብሰን ካልሄድን ይባላል። አጎንብሰን ነው እየሄድን ያለ ነው። እዛ ጋ ንቦች አሉ በጣም ይባል እናከሳሉ። እሷም አጎንብሰ ሄደች፣ አጎንብሰ ሄደች። ደርቋል። ያው እሷም እንደዚህ ነው እንትን ብላ ነው ሄደችው። ይሄ ደሴ ቤት ነው። እስካሁን መጠን አናውቅም ነበር። ተመልካቾች ለመጀመሪያ ጊዜ ነው ደሴ ቤት የምንገባው። ሰላም ለዚህ ቤት፣ እንደምን አላችሁ? ደህና ናችሁ ወይ? እንደምን አለሽ? እንዴት ጠፋ ጠፋሽብኝ? ስማለች አለፈ ነበረች ባላስተዋልኳል። ይሄ ምንድን ነው? የምን ክምር ነው? ስንዴ ነው። ስንዴ ነው። አበረች እንግዲህ ይኸውላችሁ፣ ይሄ ሁሉ በሙሉ የምታያት ስንዴ ነው። በሙሉ በሙሉ ነው አይደል? የእጁ አድርጊላቸው። ማሁን ስንዴ ነው። ሁሉም ስንዴ ነው። እዚህ ጋር የምታዩት በጣም ብዙ ነው። ቁጭ በል። እሺ እሸት ቅመስ ማርሸት። እሺ እንግዲህ የማርሸት ደርሷል ተመልካቾች እና